በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ እግዚአብሔር አብ አንድ ልጅን በመስጠት የወደዳችሁ እንዲሁ የወደዳችሁ የእግዚአብሔር ልጆች ተብላችሁ ተጠሩ ዘንድ እንዲያለውን ፍቅር የሰጣችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ ይባረከን ይባረካችሁላችሁ እንደምን ቆያችሁ? እንግዲህ ሰላምታዬ በጥንት በሐዋርያቱ ዘመን በአበው ሐዋርያት ዘመን ክርስቲያኖች የሚሰጡትን ሰላምታ በቤተክርስቲያን ታሪክ ስናጠና አሁን ይሄንን የመሰለ ነው። ሰላምታቸው የእግዚአብሔር ልጅ የተወደድክ ልጅ ክርስቶስ የሞተልህ ልጅ እንደምን አለ እንደምን አለሽ ሰላም ለእናንተ ይሁን የክርስቶስ ሰላም ለእናንተ ይሁን እየተባባሉ ነበር የሚሰላም ይባባሉት። ይሄ ምንድነው? ሁሉ ጊዜ ክርስቶስ ለኛ ከፈለውን ዋጋ ማሰብ አለብን። ምክንያቱም እኛ በሱ አዲስ ፍጥረት ሆነን ለመልካም ስራ የተፈጠረን ስለሆነ የሰራለንን ሁሉ በማስተዋወስ ደስ ለናሰኘውና ራሳችንንም ከጥፋትና ከመዘንጋት ልንጠብቅ ይገባል። ቤተሰቦቼ ትልቁ የክርስትና ህይወት ፈተና መዘንጋት ነው። መዘንጋትን የመሰለ ፈተና የለም። ሐዋርያ ጳውሎስ የገላትያ ክርስቲያኖችን የወቀሰበት ትልቁ ድካማቸው መርሳታቸው ነበር። እናንተ የማታስተውሉ የገላትያ ሰዎች ሆይ ባይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ በገላትያ መልእክት ምዕራፍ 3 ቁጥር 1 ላይ የሚወቅሳቸው የሚጠይቃቸው መዘንጋት የብዙ ክርስቲያኖች ፈተና ስለሆነ ነው። እና መዘንጋት መርሳት ነው። እንደምታውቁት የፊት ለፊትን ብቻ ወይም ደግሞ ያሆኑን ብቻ ያሰቡ የትናንትናውን መልካሙን ቅዱሱን በጎን እንዲሁም ክፉን እና የማይጠቅመውን ሁለቱንም መርሳት ነው። እንግዲህ የሚጠቅም መርሳት አለ፣ የሚጠቅም መዘንጋት አለ፣ ደግሞ የሚጎዳ መዘንጋት አለ። በመጀመሪያ የሚጠቅመውን የመዘንጋት ማየት ይተበቅብናል። ምክንያቱም ባናስተውሰው ህይወታችንን የሚያረጋጋ በጣም ብዙ ጎጂ ሐሳቦች ጎጂ የህይወት ተሞክሮዎች አሉ። ትናንትና ማለፍ የሚገባው ለምሳሌ ብዙ ከባባር ስቃዮችን መከራዎችን አሰቃቂ ነገሮችን ስናስባቸው ሰውነታችንን የሚረብሹ መንፈሳችንን የሚያውቁ ከዛም አልፎ እግዚአብሔርን እንድንወቅስ የሚያደርጉ የኑሮ ፈተና አልፈን ይሆናል። እና እነዛን የኑሮ ፈተናዎች ዝም ብለን እየደጋገምን ብናስባቸው ባንረሳቸው የልብ ሐዘን ይሆናሉ። ጠይቡ ሰለሞን ደግሞ ምን ይላል? የልብ ሐዘን የሰውን እድሜ ያሳጥራል ይላል። እድሜን የሚያሳጥሩ ምንድን ነው? በቀለኛ፣ ወቃሽ፣ አግሮምራሚ የሚያደርግ ፍሬ እንድናፈራ የሚያግዙ ትዝታዎችን መርሳት ይገባናል። እነዚህ መዘንጋት በጣም አስፈላጊ ነው። ሐዋርያ ጳውሎስ የኋላዬን ትቼ ወደፊት ያለው ለመያዝ እጄን ዘረጋለሁ ያለው እነዚህን የመሰሉ ጎጂ ሐሳቦችን ነው። ምክንያቱም የመስቀሉ መንገድ ጠላት ብዙ ጠላቶች ይገጥሙት ነበር። ጳውሎስ ወዳጅ የነበሩ እንደነ ዴማስ አይነቶቹ ትተውት ይሄዱ ነበረ። እነዚህን ቁጭ ብሎ ማሰብ ጥላቻ እንዲትርፉ ምንም ጥቅም የለውም። ልክ እንደዚሁ ነው። በጣም የወደዳችኋቸው ሰዎች የጎዷችሁን ጉዳት በጣም ያመላክቱን ሰው የጎዳችሁን የሰበራችሁን ስብራት ያላሰባችሁትና ያልጠበቃችሁትን ነገር ያረገባችሁን ሰው ማሰብ ሁልጊዜ ትርፉ ቂመኛ መሆን፣ ተናዳጅ መሆን፣ ነገረ ገብ መሆን ነው ትርፉ። ስለዚህ እነዚህን የመሳሰሉ ጎጂ ሐሳቦችን ጎጂ ያሳለፋችኋቸው የህይወት ተሞክሮችን መርሳት አንዱ ነው። ሁለተኛ በጣም ግሩምና ጥሩ የሆኑ ስራዎች በተለይ የጽርቅ ስራዎችን እነዚህንም መርሳት ይገባል። እነዚህ ጽርቅ ስራዎች ለእግዚአብሔር ተሰጥተዋል፣ በእግዚአብሔር መዝገብ ተቀምጠዋል። ቀኝ የሰራውን ግራ እንዳታይ ግራ የሰራውን ቀኝ እንዳያርገ የሰራውን በየቀኑ የምታስብ መሆን የለበትም። እሱንም መዘንጋት ያስፈልጋል። ለምንድን ነው እሱን መዘንጋት የሚያስፈልገው? እያሰብከው እንዳትታበይ ነው።
ያሰብከው ለራስህ ዋጋ ለራስህ ደሞስ ከፋይ ለራስህ አክሊል አንጣሪ እንዳትሆን ነው እንዳንሆን ነውና የእግዚአብሔር መዝገብ እግዚአብሔር እጅ ያለ ዋጋ በእግዚአብሔር እጅ ስለሆነ ያለው እንዳልተሰራ ያስብን መኖር አለብን። ጌታ ኢየሱስ ክርስቶስም መስፈልጋችሁን ይገባችሁን ከሰራችሁ በኋላ እኔ የማልጠቅም ባሪያ ነኝ በሉ ይላል። ለምን እንደዚህ የሚለን? እኔ የምጠቅም ነኝ ዋናው ባሪያ ነኝ ምርጡ ባሪያ ነኝ ካልን ውጤቱ ፈተና ነው። እንደ ጴጥሮስ እኔ አልክድም ሌሎች ሁሉ ቢክዱ ብሎ ካበቃ በኋላ ሶስት ጊዜ ሽምጥጥ አድርጎ ይካደው በራሱ ጉልበትና ልብ ስለታመነ ነው። እና እንደዚህ አይነት መውደቅ እንዳያጋጥመን የትናንትናውን ልንመካበት እንኳን ቢገባ የሚያስመካ የሚመስለውን የጽድቅም ስራ መዘንጋት ያስፈልጋል። እሱን እየሰሩ እየረሱ ወደፊት አዲስ ገና ምንም እንዳልሰራ ሰው መልካሙን በማድረግ መትጋት ያስፈልጋል። እንግዲህ እነዚህ መልካምና ቅዱስ መዘንጋቶች ናቸው። ልክ ያልሆነ መዘንጋት ደግሞ የህይወታችን ፈተና የሆነ መዘንጋት ደግሞ አለ። ቅድም ከመነሻው ላይ የገላትያ መልእክት 3ኛው ምዕራፍ ቁጥር 1 ላይ የተጻፈውን ሐሳብ ያነበብነው ፈጽሞ ልንረሳው ማንችላቸው በጣም ብዙ ነገሮች አሉ። እነዚህን ነገሮች ስንዘነጋ ህይወታችን በተለያየ ተግዳሮት ውስጥ ይገኛል። ወይም ደግሞ በዘነጋን ጊዜ እግዚአብሔር በእኛ እንዲቀየምና እንዲያዝንም ይሆናል። በዘነጋን ጊዜ የራሳችን ጉልበትና ኃይል ደግሞ ከርቶን ተስፋ ቆርጠን ስለመሆንም ያበቃናል። ስለዚህ እነዚህን ከዚህ በታች የምናነሳቸውን ዋና ዋና ነጥቦች መዘንጋት የለብንም። የመጀመሪያው መዘንጋት የሌለብን የክርስቶስን ፍቅር ነው። እኔ እውነቴን ልንገራችሁ በዚህ ዘመን ተዘንግቷል ብዬ የማስበው በጣም ተረስቷል ብዬ የማስበው ይሄ ነው። ክርስቶስ እኔን በዚህ ልክ ወዶኛል ብሎ በፍቅሩ እየተነካ የሚጸልይ በፍቅሩ እየተነካ የሚያገለግል በፍቅሩ እየተነካ ሁልጊዜ የሚገረምና የሚደሰት ክርስቲያን ብዙ አለ ብዬ አላምንም። የለም ግን ብዬ አይደለም የማምነው፣ ብዙዎች አሉ። ግን ካለን ከብዛታችን አንጻር የክርስቶስን ፍቅር የዘነጋው እንደሚበልጥ ይገባኛል። እና ምክንያቶቹ ብዙ ናቸው። በጣም ብዙ ምክንያቶች አሉ። የክርስቶስ ፍቅር በትውልድ ውስጥ እንዲዘነጋ ክርስቶስ ላይ የተከፈተው ዘመቻ ነው። ሰይጣን ክርስቶስ ስራውን እንዳፈረሰበት ያውቃል። ዮሐንስ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ስላለ ስራውን ያፈረሰበትን ክርስቶስን የእሱን ስራና ፍቅር በሰው ልብ ውስጥ ማፍረስ ይፈልጋል። ስለዚህ ስነ ልቦናዊ ጦርነቶች ይከፍታል። በኢየሱስ ክርስቶስ ስም የተዛቡ አመለካከቶች እንዲፈጠሩ፣ በኢየሱስ ክርስቶስ ስም ክርክሮች እንዲነሱ፣ ሃይማኖታዊ ሙግቶች እንዲከፈቱ ያደርጋል። በዚህ ሙግት ውስጥ ደግሞ የሚያልፉ ሰዎች ከልባቸው መቁሰል የተነሳ ክርስቶስን በማያውቁት ሁኔታ ሊጠሉት ይችላሉ። የሙግቱ አካል አድርገው ሊቆጥሩት ይችላሉ። ያንን የዋህ፣ ያንን ደግ፣ ያንን ንጹህ እረኛ ከአጠገባቸው ካለ አናዳጅ ወንድማቸው ተርታ ይቆጥሩታል። ከዚህ የተነሳ ብዙ ሰዎች ክርስቶስ ካፍ ባለፈ በልባቸው ውስጥ የፍቅሩ እሳት ሲንቀለቀል አይታይም። እንደውም አንዳንዶች ክርስቶስን መውደድ ወደኋላ መውረድ እንጂ ወደ ላይ ማደግ የማይመስላቸውም አሉ። ክርስቶስ ሲወደድ መታረም የሚገባው ስህተት እንደሆነ የሚሰማቸው ሰዎች አሉ። እንግዲህ ይሄ ምንድነው? የአጋንንታዊ አሰራር እንዴት በሰው ልብ ውስጥ ቤቱን እንደሰራ ያሳያል። ክርስቶስን ለመውደድ፣ ክርስቶስን ለመዘንጋት እነዚህ ነገሮች ሰይጣን የሚከፍታቸው ጦርነቶች አንዱ ነው። ሁለተኛ ስለ ክርስቶስ በቂ የፍቅሩንና የማዳኑን ኃይል በበቂ ሁኔታ ያለመስማት ነው። ብዙ ሰዎች ትልልቆች ሆነው ጎልማሶች ሆነው ስለ ክርስቶስ ሲነገራቸው እንደዚህ ነበር እንደለካ ሚሉ አሉ። እንግዲህ በ40 በ80 ቀን ተጠምቀው 40 ዓመት እስኪሞላቸው ድረስ ይሄ ፍቅር በደንብ ያልገባቸው ብዙ ሰዎች እንዳሉ ምድር ላይ መሬት ላይ ባለው ነገር እንመለከታለን። ስለዚህ ይሄ ስለ ክርስቶስ ያልተነገራቸው ነገር ፍቅሩ በልባቸው ውስጥ እንዳይገባ በጣም እንቅፋት ሆኗል። ሰው ካልሰማ አያምንም፣ ካላመን አይሰራም።
ስለዚህ እግዚአብሔር ልጆች ክርስቶስን እና ፍቅሩ መዘንጋት ምን አይነት አዚም እንደሆነ ሐዋርያው ጳውሎስ ነግሯል። አጋንንታዊ አሰራር ነው። አዚም ነው፣ ድንዛዜ ነው። ማን ይህን አዚም አደረገባችሁ ብሎ ይጠይቃል። በገላትያ ቤተክርስቲያን አክራሪ አይሁዶች፣ አይሁድ ክርስቲያኖች የክርስትናን ትምህርት በራሳቸው ሰው ሰራሽ ሐሳብ ለመተካት ለመቀላቀል የሚሞክሩ ሰዎች ክርስቶስ እንዳይወደድ እንዳደረጉ ምንም ጥርጥር የለውም። እና የሃይማኖታዊ ሰዎች ናቸው ይህንን የሚሰሩት የሚፈጥሩት። ክርስቶስ እንዳይወደድ የተለያዩ ክርክሮች፣ ሙግቶች፣ ንዴቶች፣ ቁጣዎች፣ ሰዎች እንዲናደዱ የሚያደርጉ አስተምሮዎችን ስለሚያመጡ ክርስቶስ ላይ ሰዎች ስሜት የሌላቸው እንዲሆኑ ያደርጋሉ። እንግዲህ ይህንን እኛም በእኛ ልብ ውስጥም የክርስቶስ ፍቅር እንዳይዘነጋል መጠንቀቅ አለብን። የክርስቶስ ፍቅር የመኪናው ትልቁ የሞተሩ ማለት ነው። ሞተሩ ካልሰራ፣ ዘይት ከሌለው፣ ነዳጅ ከሌለው መኪናው እንደማይንቀሳቀስ ሁሉ የክርስቶስ ፍቅር የሌለው ክርስቲያን በፍጹም ወደ ላይ ማደግ አይችልም። ያደገ ይመስለዋል እንጂ ራሱን ያታደላል እንጂ እዛው ባለበት የቆመ ክርስቲያን ነው የሚሆነው። ስለዚህ የክርስቶስን ፍቅር ነው መርሳት የሌለብን መዘንጋት የሌለብን እና እንድንዘነጋውም ፈተና የሚሆንብን። በቤተ ክርስቲያን ንዜኑ ሞትከ፣ ሁሌ በቅዳሴ ሞትህን፣ ትንሣኤህን፣ እርገትህን፣ ዳግመኛ መምጣትን እየተናገርን እናመሰግንሃለን የሚል የቅዳሴ ላይ መልእክት አለ። ይሄ መልእክት ግን በእያንዳንዱ ሰው ልብ ውስጥ ሁሌ መጮህ አለበት። በእያንዳንዱ አገልጋይ ከንፈር ውስጥም መነገር አለበት። እንደው ይሄ ሰውዬ ሁሌ ኢየሱስ ኢየሱስ ይላል፣ ክርስቶስ ክርስቶስ ይላል የሚሉ ተቺዎች ከዚህ አጋንንታዊ አሰራር መውጣት አለባቸው። እንግዲህ አንደኛው ዝንጋይ ወይም መዘንጋት፣ የክርስቶስን ፍቅር መዘንጋት ልክ ያልሆነው መዘንጋት ነው። አጥፊው ጎጂው መዘንጋት። ሁለተኛ የእግዚአብሔርን ውለታ መዘንጋት፣ ትናንት ያሳለፈ ያረገልንን ነገር መዘንጋት። እኛ እንደምታውቁት በብዙ ሐሳቦች የተወጠረ አይምሮ ስለሆነ ያለን ትናንት ያለፍነውን እግዚአብሔር ያሳለፈንን ያን ተራራ ያንን የከፈለልንን ባህር እንዘነጋለን። እኛ ልክ እንደ እስራኤል ዘስጋ ነን። ኤርትራ ባህር ነው የተሻገርንን፣ በቃዴስ በረሃ የምንጓዝንን። ህይወታችንን ፈተናችንን በአንድ አይነት ነው። እግዚአብሔር ደግሞ እነሱን እንደረዳን ብዙዎቻችን ረድቶናል። ግን ዛሬ ትናንትና እንዳረዳን ሆነን ምንኖር ሰዎች አለን። ምን አረኩ? የት ነው ያለው አምላኬ? ለምንድን ነው እኔ ላይ ጨክንከው? እያሉ እግዚአብሔር እንደጨከነ አድርገው የሚያምኑ ሰዎች አሉ። ትናንት ታሻግሯቸው ዛሬ የሚፈሩ ዛሬ የማይሻገሩ የሚመስላቸው ሰዎች አሉ። እምነትን ያደክማል። የትናንትናውን የእግዚአብሔርን ውለታ መርሳት እምነትን ደካማ ያደርጋል። የትናንትናውን ደግሞ የእግዚአብሔርን ኃይሉን፣ ማዳኑን፣ ክንዱን ማስታወስ ደግሞ አማኝ ያደርጋል። እስራኤል በምድረ በዳ ሲጓዙ ትልቁን ባህር ከተሻገሩ በኋላ በህይወታቸው በጣም ሲፈተኑ ነበር። እግዚአብሔር እንደሌለ ሲሰማቸውና ግብፅ እንመለስ ሲሉ ነበር። ምክንያቱም የኋላቸውን ስለሚረሱ ነው። 39 ዓመት ተጉዘው በ39ኛው ዓመት በዮርዳኖስ አካባቢ ዳርቻ ሆነው ወንዙ እንዴት እንሻገራለን ብለው ይጮሁ ነበር። ትልቁን የኤርትራ ባህርን ተሻግረው ትንሿን ወንዝ ለመሻገር ይፈሩ ነበር። የትናንትናውን ውለታውን የሚዘነጋ ልብ ስለነበራቸው ልብ ያንን ሲያስብ ሁልጊዜ ጉልበት ይኖረዋል። እሻገረዋለሁ፣ እግዚአብሔርን ይዤ አልፈዋለሁ፣ እነሳለሁ፣ እቆማለሁ እና ልባችን በእምነት እንዲበረታ ትናንትና ያደረገውን ነገር ማሰብ አለብን። ክንድህን እንዳላየው፣ ኃይልህን እንዳላየው ሲመሽና ሲነጋ ዘውትር እጨነቃለሁ። አንተ ግን ለሰላሜ ለረፍቴ ይቆመሃል፣ ያዘነውን ልቤን ውስጤን አረጋግተሃል የሚል የመዝሙር ግጥም አለ። አቤቱ ጉልበቴ ሆይ እወድሃለሁ በሚለው መዝሙር እና ምን ልላችሁ ነው፣ ትናንትና ስንረሳ ዛሬን ፈሪዎች እንሆናለን። 39 ዓመት ሙሉ የተጓዙ ውስጥ አንድ ዓመት የቀራቸው ወደኋላ ወደ ግብፅ እንመለስ፣ አንወርስም፣ የናቀባን ብርቶች ናቸው፣ ይገሉናል፣ እንደ እንጀራ ይበሉናል እያሉ እነዚህ 10 ሽማግሌዎች በእስራኤል ጉባኤ ፊት ክፉ ወሬ ሲያወሩ የነበረው ትናንትን መዘንጋታቸው ነው። ሽማግሌ መቼም በህይወቱ ብዙ የተማረ ነው። ትናንትን ማሰብ ያልቻለ ሽማግሌ እንዴት ሽማግሌ ይሆናል?
ኢያሱና ካሌብ ተነስተው ግን እግዚአብሔር ትናንት ምንድን ነው ያደረገልን እንዴት ትራሹታላችሁ ብለው ህዝቡን ወቀሰው ግማሹን ህዝብ አረጋጉ። እግዚአብሔር አንወርስም ወደ ኋላ እንመለስ ያለው ሁለታውን የረሹትን ሰዎች አይወርሱም ብሎ ምድረ በዳ አስቀራቸው። እና እግዚአብሔር ከኛ ጋር እንዲሰራ ከእግዚአብሔር ጋር ጠብ ውስጥ እንዳንገባ ትናንት ያደረገውን ነገር መዘንጋት አይገባንም። ሌላው መዘንጋት የሌለብን ነገር ከትናንትና ህይወታችን በውድቀታችን የተማርነባቸው ጥበቦችን መዘንጋት የለብንም። በውድቀታችን ሰው እንደመሆናችን ሁሉንም በትምህርት አላገኘንም፣ በምክር አላገኘንም። እግዚአብሔር በመንገድ እያስተማረን ያሳደገን ከልጅነታችን ጀምሮ የልጅነታችን አምላክ በመውደቅና በመነሳት ውስጥ አስተምሮናል። የትናንትናውን አሉታዊ አስተሳሰብ መዘንጋት ቢገባንም ትናንት ግን ከወደቅን በኋላ የተማርነውን ግን መርሳት የለብንም። እግዚአብሔር ትዕግስትን ያስተማረን በምን መንገድ እንደሆነ መርሳት የለብንም። እግዚአብሔር መስጠት በረከት እንደሆነ ያስተማረን እንዴት እንደሆነ መርሳት የለብንም። እግዚአብሔር በምድረ በዳ እንጀራ የሚያበላ አምላክ መሆኑን ያስተማረን ትናንትና እንዴት አድርጎ እንደሆነ መርሳት የለብንም። በህይወት ፈተናችን ውስጥ ያፈራነውን ፍሬ መርሳት የለብንም። ገበሬ የዘራውንና ያሸተለትን አሽቶ የደረቀውን አዝመራ ወደ እርሻ ሄዶ ሰብስቦ ያመጣል። ወደ እርሻችን መሄድ አለብን። ወደ ፍሬያችን፣ ወደ ጀርባችን አዝመራ፣ ወደ ልባችን መዝገብ ገብተን እግዚአብሔር ትናንት ያስተማረ ምንድን ነው ማለት አለብን። ምክንያቱም ዛሬ የምንኖርበትን ጥበብ ከትናንትና ህይወታችን አግኝተናል። ሰው አደገ የሚባለው ከትናንቱ እየተማረ ሲመጣ ነው። ሁልጊዜ ምንድን ነው ሁልጊዜ አዲስ ሁልጊዜ ተማሪ ሁልጊዜ እየወደቀ የሚማር ሰው መሆን የለብንም እና ከትናንትናው የፈተና መንገድ የተማርናቸውን ጥበቦች መርሳት መዘንጋት የለብንም። እነዚህ የማይዘነጉ ናቸው። እነዚህ እንደውም ይልቁን ጥበብ ናቸው፣ ለሰዎች ምክር ናቸው። ለልጆቻችን፣ ለቤተሰቦቻችን፣ ለጓደኞቻችን ምን መክራቸው ናቸው? እኔ እንደዚህ ነኝ ብለን ምንናገራቸው ናቸው? ፍቺ ፈታችሁ በጋብቻ ውስጥ ፍቺ ያረጋችሁ ቤተሰቦቼ፣ ፍቺ የፈታችሁበትን ደካማውን ጉድለታችሁን ስንፍናችሁን አዲስ ለሚያገባ ሰው እየጠቀሳችሁ ማስተማር ነው። የትናንትና ውድቀታችን ምንድን ያስተማረ? ስህተት ይሄ ነበር፣ ጉድለት ይሄ ነበር፣ ባሌን የፈታሁበት ሚስቴን የፈታሁበት ምክንያት ይሄ ነበር፣ ይሄን ባረግ ሚስቴን አልፈታም ነበር፣ ባሌን አልፈታም ነበር እያሉ ከትናንትናው መማር ነው። የትናንትናው ስህተት ግን እያጸደቅን መሄድ፣ ልክ ነበርኩ እኔ ባሌን የፈታሁት ልክ ስለነበርኩ ነው ስትሉ ፍቺን ለሰው ታስተምራላችሁ፣ ትዕግስት አልባነትን ታስተምራላችሁ። እና በትናንትና ውድቀታችን ያገኘነውን ትምህርት እግዚአብሔር የተናገረንን መርሳት መዘንጋት የለብንም። እንደውም የጽዮን ልጆች ይላል እግዚአብሔር ቃል፣ ከእግዚአብሔር የተማሩ ይሆናሉ ልጆቿም ይላል የጽዮን ልጆች። እግዚአብሔር ያስተማረን ትምህርት ሰው ካስተማረን ትምህርት የበለጠ ነው። ትምህርት ቤት ከተማርነውም ትምህርት የበለጠ ነው። ስለዚህ እነዚህ መዘንጋት የሌለብን ነገር ነው። ሌላው መዘንጋት የሌለብን የሰውን ውለታ ነው። የሰው ውለታ የሰው ዕዳ ነው። እግዚአብሔር ጻድቅ ነው፣ ዕዳ እንድንከፍል ይፈልጋል። ብዙ ሰዎች በእኛ ህይወት ውስጥ ትልቅ አሻራ ያላቸው መልካም በጎ ተጽዕኖ ያላቸው ሰዎች አሉ። እዚህ ለመድረሳችን ትልቅ ጉልበት የሰጡን ሰዎች አሉ። አሁን የምትበሉትን እንጀራ የምትኖሩትን ኑሮ ከቤተሰብ ጀምሮ ከእናት አባት ጀምሮ ጓደኛ ከቤተሰብ ከዘመድ ጀምሮ የቤተሰብ አገልጋዮች እኛ ህይወት ውስጥ የጨመሩት ነገር አለ። ያ መርሳት የለብንም። መዘንጋት የማይገባን እውነት እሱ ነው። በፍጹም ምክንያቱም እነዚያን ሰዎች ምንም ነገር ማድረግ ባንችል እንኳን እናመሰግናለሁ ማለት ያስፈልጋል። ምንችል ከሆነ ደግሞ በምንችለው አቅም በመከራቸው ጊዜ ልንደርስላቸው፣ በጉልበታቸው ጊዜ ልንሞላላቸው፣ ደስ ልናሰኛቸው፣ መልካም ነገር መስራት ዋጋ እንዳለው እንዲሰማቸው ልናደርግላቸው ይገባል። እንግዲህ በአጠቃላይ መዘንጋት ያለብንና መዘንጋት የሌለብንን ነጥቦች ለይተን ሁሉንም በህይወታችን ውስጥ ሁሉንም ባይሆን እነዚህ ዋና ዋናዎቹን ነጥቦች ለይተን እንድናስታውሳቸው ነው ያስተማረን እግዚአብሔር። ሰማይ አምላክ ብሩክ ይሁን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናንተና መንገዳችሁ ቤታችሁ ስራችሁ ቤተሰቦቻችሁ የታጠሩ የተጠበቁ ይሆኑ ሀገራችንን ሰላም ያድርግ ቸርነቱን ያበዛ ምሕረቱን ከኛ ያላረቀ አባቶቻችን አምላክኛም ልጆቻችንን ማምላክ ስሙ ብሩክ ይሁን የእናታችን የቅድስተ ቅዱሳን መቤታችን በረከቷ በሁላችን ላይ ይሁን ኢትዮጵያን ሰላም ያድርግ ሀገራችንን ይጠብቅ ቄስ አሸናፊ ካልረሳችሁ ደህና ቆዩ።